سلام تنهي استنى عندما نقول ياتشو تزيطان مياجرو كالتفتف يالو ودوها لامن لس يالو سراو اتشين من ناس كانيبات يتزيطان لوما اتشين جمعوا يمن نقنين يكرمو يتيوبيا ريديونا تيليفجين استيديو استنى عبرنو تاتشو كنيا غاريهم ملكام نيزي ودي تملكاتو تشاتشين مقبير لا ينقدي كرم ميالوت استوى تيوش بيتوبيا تيليفجين يالوت ሚያስተዋው ቁበትን መንገድ ለማስተዋስ የተቀንኩበት ነው እንደወደዳችሁት ተስፋ አድርጋለሁ ዛሬ በትዝታ አልበማችን ደስታን የሚያጭሩ ፈታ ዘና የሚያደርጉ ሙዚቃዎችን እየጋበዝኳችሁ አብሬያችሁ ቆያለሁ መልካሙን ሁሉ ተመኘሁኝ ቀዳሚ ወደ ሆነው የሙዚቃ ግብዣ ስናልፍ ታደሰ ባልቻና ጤናዬ አሰፋን እናገኛቸዋለን እነዚህ ሙዚቀኞች ደስ የሚል ስራ ያቀርቡልናል የዚህ ሙዚቃ ግጥምና ዜማ ደራሲ ሲሳይ በቀለ ነው ሙዚቃውን የሰሩት ደግሞ የአስመራ ሁለተኛ ቢዮታዊ ሰራዊት ኪነት ቡድን ነው ሙዚቃውን የሰራው ሙዚቃውን ከታተልና ዳገም እንገናኛለን መልካም ጊዜ ይሁን ካፊ ፍርብሽ ምርቃት ነው የሚያስክ ጨዋታ ከዝብሽ ከቁጣሽ አገኛለሁ ደስታ ዛሬ አለቀሽም የመጣው ቢመጣ አልክ እንዴ የማን አይናውጣ ቃል መቆጣተር ዱላ ብታነሺ ቻለ ለማምለጥ ብትሸሺ እከተልሻለሁ እኔ አልቆርጥም ተስፋ ኧረ እባክህ ቂላቂል ከርፋፋ እስኪ ቀና ብለሽ ተመልከችኝ አንዴ ቂላቂል ከርፋፋ እመስላለሁ እንዴ ኧረ እንደኔ ቆንጆ መገኘቱን እንጃ ድንቄም ቁንጅናቴ ገርጃጃ ቆርጥም ተስፋ እጭ ይድፋቴ ተደፋ ከብላላው አይንሽ እየማረከኝ ውበትሽ ማርኮኝ እያከነፈኝ እንቡት ከንፈርሽ እያባበለኝ ደረትሽ ትራስ ልሁን እያለኝ ወደር የሌለው ያንቺ ቁንጅና ትብትብ አድርጎ አስሮኛልና ኧረ በናትሽ አትቀልጅብኝ ውሸቱን እኮ ነው ሲቀልድብኝ ኧረ ከልቤ ነው ሚካኤል ወዳጄ እስቲ ምታኝ እጄን ይውስልሽ ዓለምን በሙሉ ብዙር ባዳርሰው ፍጹም አይገኝም እንዳንቺ ቆንጆ ሰው ለምን ዋሻለሁ ኧረ ለማን ብዬ ዊ ታድዬ እውነትም ታድለሻል እንግዲህ ካውን ድረስ በስንት ፍለጋን ያገኘዋት እሷ እንደኮራችብኝ እኔም መኩራት እንዳለብኝ ነው ነይስኪ ወደኔ እኔ ደክሞኛል እኔ ወደ አንቺ ልምጣ ወይ በጣም ደስ ይለኛል ኦኬ ማይ ሲስተር ምን ነው ያማል እንዴ አይ በሽታዬ ምናልባት አንቺ ሳትቶኛል ቀረሽም ብዬ ነው ልቀፍሻ እኔ አፍራለሁ ዋ ልሳምሻ ኧረ እኔ እፈራለሁ ምን አሳፈረሽ ናላ እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው አዎ በጣም ጥሩ ብንል ይሻለናልላ ኦኬ
ታደሰ ባልቻና ጤና ያሰፋ ደስ የሚል ሙዚቃ እንድናዳምጥ እንድናይ አድርገውናል። ታደሰ ባልቻ በተለያዩ ሙዚቃዎችም ጭምር ነው የሚታወቀው። ጀመረኝ የደለይን አላጣምና ተስፋ አልቆርጥም የተሰኙ የተለያዩ ስራዎች ደግሞ በተመልካቹም በአድማጮቹም ዘንድ የተወደደለት ስራ ነው። የትዝታ አልበማችን አሁንም ይቀጥላል። አብነታችሁ ከኛ ነው። ረንኪው ባንገትሽ ረንኪው ባንገትሽ ግጥሙ ባይገጥም አንቺ ምን ቸገረሽ ረንኪው ባንገትሽ እኔ አንቺስ ወድሽ ማዶ ለማዶ ነው ያባፋና ሀገር እንዴት ነው ወልቂጤ በመስኮቱ በኩል ስጠባበቅሽ ፍቅርሽ ድንገት መጥቶ ሳምባይን ወሰደው ደመና በታች ትበራለች ወፏ ማለዳ የመጣ ልቤን አታውልቀው ፊትህ የሚመስለው የዝንጀሮ መዳፍ ብታምር ባታምር ከኢትዮጵያ ሬዲዮና እንዲሁም ከኢትዮጵያ ቴሌቪዥን ያገኘናቸውን አዝናኝ ሙዚቃዎች ወደ እናንተ ያደረስን እንገኛለን። እንግዲህ ያዳመጥነው ሙዚቃ የካሳሁን ገርማሙና የሂሩት በቀለን ሙዚቃ ነው። ካሳሁን ገርማሙ እንግዲህ የቴድሮስ ካሳሁን አባት ነው። ብዙ ጊዜ በመድረክ መሪነቱ ይታወቃል። ይህንንም ሙዚቃ ድንገት ነው ሂሩት በቀለን ወደ መድረክ ለማስተዋወቅ በወጣበት ሰዓት ነው የተጫወቱት። በተከታይነት ደግሞ ወደ እናንተ የማደርሰው ሙዚቃ እንዲሁ ተወዳጅነትን ያተረፈው የከበደ ወልደ ማርያምና የማሚቴ ጠናው ሙዚቃ ነው። ሙዚቃውን እናዳምጥና መለስ ስንል የዚህን ሙዚቃ ታሪክ ደግሞ በትንሹ ነግራችኋለሁ። አብራችሁ ከበደን በጣም ደስ የሚል ሙዚቃ ነው። አድመጠን የተመለስ ነው ከኢትዮጵያ ቴሌቪዥን እና ሬዲዮ አርካይቭ ክፍል ያገኘናቸውን ደስ የሚሉ ስራዎችን ወደ እናንተ እያደረስን እንገኛለን። የኦርኬስትራ ኢትዮጵያ ሙዚቀኞች የሆኑትን ከበደ ወልደ ማርያም እና የማሚቴ ጠናውን ሙዚቃ ነው ተከታትለን የተመለስ ነው። እንግዲህ ይህ ሙዚቃ ከወጣ በኋላ ከበደ ከባለቤቱ ጋር እንደተጣላ ተሰምቷል። ምክንያቱም እኔ ባለቤትህን እንዴት ቤት አስቀምጠ ሌላ ሰውን ባለቤቴ ያልክ ትጠራለ በሚል ለአመት ያክል በጥላቻ ውስጥ ማለትም በጸብ ውስጥ እንደቆዩና ከዛ በኋላ የጥበብን ኃያልነት የጋሽ ከበደ ባለቤት ሲረዱ እንደተታረቁ ነው የተሰማው። ከበደ ወልደ ማርያም እንግዲህ ሌሎች ስራዎችም አሉት። ቀደም ሲል ያዳመጥነው ሙዚቃ ተወዳጅነትን አትርፎለታል። ሌላ ደግሞ እንዲሁ ቀልደኛ የሚል ሙዚቃም ተወዳጅነትን እንዳተረፈለት ይነገራል። የትዝታ አልበማችን ይቀጥላል። አሁን ሌሎች ሙዚቃዎችን ወደ እናንተ እናደርሳለን። አብራችን ቆዩ። የብርሃኔ እናት የደስታ እናት የብርሃኔ እናት የደስታ እናት አልማዝዬ ናት Thank you.
አልማዝን ካገባ 40 አመት ሆነኝ አልማዝን ካገባ 40 አመት ሆነኝ ደስታን ወለደች ብራኔን ወለደች አምሳታይ ሞላኝ ብራኔን ወለደች ደስታን ወለደች አምሳታይ ሞላኝ የደስታናት የብርሃኔ ናት የደስታናት አልማዝ ይናት ገናለት ምሳስን በላ አንድ ቀን የገናለት ምሳስን በላ ድንገሳላስበውን ክልቴ መጣና የብራኔናት የደስታናት ደስ የሚል ሙዚቃ ነው ተከታትለን የተመለስነው። እዚህ ሙዚቃ ባለቤቶች ይረፍ ማን ያዘዋልና በቀለች ጸጋይ ናቸው። ይረፍ ማን ያዘዋል እንደ ከበደ ወልደ ማርያም ሁሉ ከማሚቴ ጠናው ጋርም ስራን መስራት ይችላል። ዋምን ነው የተሰኘ ስራ ነው። ይረፍ ማን ያዘዋል ከዚህ ስራ በተጨማሪ አይርግብ ወሎ ትዝታ የተሰኙ ስራዎችን መስራት ይችላል። በቀለች ጸጋይ ደግሞ አብቹ ነጋ ነጋ በተሰኘው ሙዚቃ ተወዳጅነትን ያተረፈች ድምጻይ ነች። አሁንም እንቀጥላለን አብራችሁን ቆዩ። እኔም የሀገሬ ልጫወት እስክስታ ዘፈን ሲደረደር ከበሮ ሲመታ ከአውራጁ ሲከበል አጃቢው በልልታ የጎጃም እንቅጥቅጥ የምንጃር ዳንኬራ የእያንዳንዱ ጎሳ የባህል ጭፈራ የቀሰቀሰው ውስጣዊ ስሜቴን ታዘበዋለሁ ትከሻና አንገቴን። እስቲ በእጃችሁ ያዙ በሞቴ የእስክስታ አይነት ይታይ ስሜቴ ይታይ ስሜቴ። ሁላችሁም ካችሁ ይጀበኝ እስክስታ እንደ እንጀራ አይኖርም ሲርበኝ አይኖርም ሆፊ ቱቱዬ የጌጡ አየለ ቅጽል ስሙ ነው። ይህን ቅጽል ስሙን እንግዲህ ያገኘው መጀመሪያ ላይ በሰራው ሙዚቃ ምክንያት ነው። በ1950ዎቹ ገደማ ብቅ ያለ ምርጥ ድምጻዊ ነው። የሙዚቃ ኮሜዲ ነው፣ ተወዛዋዥ ነው። በተለይ ደግሞ ብሔራዊ ቲያትር እያለ የሚያሳያቸው ውዝዋዜዎች፣ እስክስታዎች ልዩ ጌጡ አየለ ልዩ ነው የሚል ስም እንዲያገኝ አድርገውታል። ጌጡ አየለ እንግዲህ በተለያዩ ስራዎቹ አዝናኝ ስራዎቹ ይታወቃል። ለምሳሌ ያክል የሃምሳ አለቃ ባዩሽ፣ ሴቶች ጉዳፈሉ፣ ወንደላጤና ሌሎች አዝናኝ ስራዎቹ ይጠቀሳሉ። ጌጡ አየለ እንግዲህ አዝናኝ ስራውን ነው ተከታትለን የተመለስነው። እስከዛሬ ይህንን ሙዚቃ ብዙዎቻችሁ እንዳላያችሁ ተስፋ አደርጋለሁ። እሱን ነው እንግዲህ ተከታትለን አይተን የተመለስነው። በተመራረጡና ደስታን በሚፈጥሩ ሙዚቃዎች እስካሁን ድረስ አብረናችሁ ቆየን። የዛሬው ትዝታ አልበማችን ይህንን ይመስል ነበር። በቸር ያቆያችሁ።
Thank you.